سلام تنس تلن اندمنا لاتشوف يتكبراتشو تملكاتشو تشاتشن كأمارا ميديا كوربوريشن دسي ستوديو يساعتون زينا نهو بلنال كزينا وچوغار جمالي مامنن بقدميام بولت شاسرا مستولت شاسرا سدست يمرت زمن امسازت انش هكتار مريت بمالمات كأندنت او سدست ميليم بلاي كنتال مرت لمساب سباك لو يسرام هنون يورومو بيهر سباستر عدراس تاوكام بهر سباستر عدرو يمرت زمنون يمهر سبل لما تينك انناك امدرك كغبرنا بيت سبوچنا بالدرشا كالاتگار بداواج افاوردا اكاهدوال يمام ابراهيم تجماري زغبالو بورومو بهر سباستر عدر يدواج افاوردا غبرنا صفت بيت يهولت 15-16 يمرت زمن يمهر سبل لما تينك انناك امدرك كبالدرشا كالاتگار اكاهدوال يدواج افاوردا غبرنا صفت بيت هلا في جمال علي بوردو 16500 هكتار مريت بسبل بمشفن ك480 شي بلاي كنتال مرت لمسبسب تاقرو درسرا مغباتون گلصوال يتيازو قر اندي ساكا بقنجيت يسرال بلوال يتشال مرت لماغنيت ارسادرو بتشال تتقامي اندون ميكانيزيشن گدنو مزمن گدنو اهون لاي يجمامرناچو نگروچالو بتلي ارشان بتراكتر يمارس اسون يماسفات اسون لماسفات ارسادراچين يتراكتر بالاي بيت اندون مادرك جمران بنقناقي مدركو يدوا چفا وردا وانا استراداري عبد محمد امين باستلالفوت ملك ببغا مسنو سندي لمات يتمزجبون وطيت بمهر سبل لماتوم لمرغمنا حزبون كدهنت لماوطات بتببر مسرات اندميغبا تناغروال كربت يمهر لمات لاي كلاتنم كتربرمنا كتبابر حزباچن كمقاتلبت ينورو ودنت ليوچاچن ببرهانا بحررو يميالقومبت يسدت غزو مناقومبت غزي لاي اندالن تغنزبن كلاتنم ود لماتو غزي سانسد ساعات سانمر منسرابت ساعات لاي مهوناچن تغنزبن تاچ حزباچن گا مدرسنا مغبابات اسفلگال وانا استراداري واكلوم يلماستراوچن مكون يميچالو سلام سينور بمهونو هولوم لسلامو زب بمقوم لماتون اندياساكا طيقوال سلام بليلبت لمات اندليله ለማት በሌለበት ቦታም ሰላም እንደሌለ ተገንዝበን አንዱ ባንዱ ተራ ተጠብቀን ምንሰራ ሳይሆን ሁለቱንም እኩል እናስከድበትና ህዝባችንን እንቀይርበት ቁርጥ ሰዓት ላይና ቀን ላይ መሆናችንን ተረተን መህድ ይተበቅብናል ማለት ነው። አምነን ከገባንበት ህዝባችን መቀየር መለወጥ የታሰበውን ብልጽግና መدرس እንደምንችል እርግጠኛ መሆን ይተበቅብናል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በብሔረሰብ አስተዳደሩ ከ1.6 ሚሊዮን በላይ ኩንታል ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን ገልጸው የተያዘው ቅድ እንዲሳካ ምርታማነትን የሚያሳድጉ ቴክኖሎጂዎችን መጠቀም እንደሚገባ ገልጸዋል። በዚህ አመት ከ1.6 ሚሊዮን ኩንታል በላይ ለማምረት ምርታማነታችንን ከ23 ኩንታል per hektar ወደ 27 ኩንታል ለማሳደግ እቅድ አለ። ስለዚህ ምርታማነትን እናሳድገው ደግሞ በቴክኖሎጂና ባላዲስ አሰራር ነው። ሁለተኛ መካናይዜሽን ላይ በጣም መስራት ይጠይቃል። ሰው ሰራሽና የተፈጠሩ ማዳበሪያን እንዲሁም ምርጥ ዘር መዘጋጀቱን ከብሔረሰብ አስተዳደሩ ግብርና መምሪያ ያገኘነው መረጃ ያመለክታል። የደሴ ከተማ አስተዳደር ከ71 ሚሊዮን ብር በላይ በሆነ ወጪ የገዛቸውን የአስፋልት ማምረቻና መስሪያ ማሽነሪዎች ዛሬ ተረክቧል። ማሽነሪዎቹ በመሰረተ ልማት ችግር ውስጥ የቆየችውን የደሴ ከተማን እድገት ለማፋጠን እንደሚያግዙ የከተማዋ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላሊ ተናግረዋል። ማሽነሪዎቹ የተሟሉና ሁሉንም አገልግሎት የሚሰጡ መሆናቸውንም ነው አቶ ሳሙኤል ሞላሊ የገለጹት። የአስፋልት ፕላንት ሙሉ ክሩ ነው የተሟላ ነው ማለት ፔቨር አለው ራሱ የቻለ አስፋልት ማንጠፊያው የአስፋልት ኖማቲክ ሮለሩ አለ አስፋልት ፕላንት ማሽኑ አለ ሮለር አለው ሁሉም የተሟላ ነው ማለት ነው። ስለዚህ ቀጣይ ማንኛውም መሪ ሆኖ በከተማው የሚሰራ አካል ይሄ ጎደለ ይያለ እንዳይቸገር ሁሉም የተሟላለት ነው ማለት ነው። የአስፋልት መስሪያ ማሽነሪዎቹ የቀጣናውን የኢኮኖሚ ትስስር በማጠናከር የጋራ እድገትን ለማምጣት ከፍተኛ ሚና እንዳላቸውም አቶ ሳሙኤል ተናግረዋል። ከተማዋ ከዚህ በኋላ የመሰረተ ልማት ችግር አይገጥማትም ብለዋል። ይሄንን አስፋልት ፕላንት ተጠቅሞ ለዝቅተኛ ወጪ እኛ ብዙ ማትረፍ አይደለም ፍላጎታችን የኢኮኖሚ ትስስር ፈጥሮ ከቀጠናው በሙሉ የጋራ እድገት እንዲፈጠር ነው የምንፈልገው። ስለዚህ ቅሪያቸውን በዚህ ልክ ታሳቢ ያደረጉ ያቀዱ አስፋልት መስራት ይቻላል የሚለውን ለማመላከት ነው። ለከተማችን ህዝብ ደግሞ ከዚህ በኋላ በመሰረተ ልማት እጦት ምን ቸገርበት ሁኔታ አይኖርም። ስለዚህ
مسرات نو متبقى بن حزبنا منغست اندي تنابو سيسرا ውጤት እንደሚያመጣ ዳይነት የተሻለ ስኬት ማረጋገጥ እንደምንችል የማይቻለው ሁሉ እንዴት እንደሚቻል አሳይተናል የደሴ ከተማ አስተዳደር ከ71 ሚሊዮን ብር በላይ በሆነ ወጪ የገዛቸው የአስፋልት ማምረቻና መስሪያ ማሽኖች በደሴ ከተማና አካባቢው የሚገኙ ጥገና የሚያስፈልጋቸው መንገዶች ለማደስ ከፍተኛ ሚና ይኖራቸዋል ያሉት ደግሞ የከተማ አስተዳደሩ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ አንዱ ዓለም ሸቱ ናቸው ይህ አስፋልት ፕላንት ከተማችን ግጂ መፈጸሙ ከተማችን ለረጅም አመታት በርካታ የመሰረት ልማት ችግሮች የተደጋረጠባት ከተማ ነች ከተሰርተውም የነበሩት የአስፋልት መንገዶች ካገልግሎት እርዝማን ያቋያ በርካቶቹ ጉዳት የደረሰባቸው ናቸው እነዚህን ጉዳት የደረሰባቸውን አስፋልቶች በራስ አቅም ለመስራትና ከራሳችን አልፈን ደግሞ በዙሪያችን ያሉ አጎራባች ዞኖችንም ጭምር እነሱ ጋር ያለውን የመንገድ አውታሮችን በተሻለ መንገድ ልማት ለመስራት ሰፊ ድል የሚፈጠር የአስፋልት ፕላንት ነው የማሽነሪዎቹ ግዢ እንዲፈጸም የባለድርሻ አካላት ሚና ከፍተኛ እንደነበር የተናገሩት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ላደረጉት አስተዋጽኦም አመስግነዋል ከቀረጥ ነጻ ግዢ ባይፈቀድልን ኖሮ እኛ በእኛ አቅም መግዛት አንችልም ነበር ስለዚህ ይሄንን ግዢ እንዲፈጸቀድልን ያደረጋልን የክልላችን መንግስት ክቡር ርዕሰ መስተዳድራችን ገንዘብ ቢሮ ሌሎችም ከተማና መሰረተ ልማት ቢሮ ተቋማት በሙሉ ከልብ እናመሰግናለን ታይ ወደ ስራ ገብተን በመናደርገው እንቅስቃሴ አጠቃላይ ተብብራችሁን አሁን በድጋሚ እንጠይቃለን መረጃውን ያደረሰን የደሴ ከተማ አስተዳደር የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው የዋግምራ ብሔረሰብ አስተዳደር አነስተኛና መካከለኛ የመስኖ ግድቦችን በማልማት ማህበረሰቡ የምግብ ዋስትናውን እንዲያረጋግጥ ለማድረግ እየሰራ መሆኑን አስታወቀ። የብሔረሰብ አስተዳደሩ መስኖና ቆላማ አካባቢዎች ልማት መምሪያ ከባለድርሻ አካላት ጋር የዘጠኝ ወራት እቅድ አፈጻጸሙን በሰቆጣ ከተማ ገምግሟል። ሰለሞን ደሴ ዝርዝሩን እንደሚከተለው አሰናድቶታል። የዋክምራ ብሔረሰብ አስተዳደር ክረምትና በጋ የሚፈሱ ወንዞች ባለቤት ነው። እነዚህ ወንዞች ባለመልመታቸው ለማህበረሰቡ ተገቢውን ጥቅም ሳይሰጡ ቆይተዋል። የብሔረሰብ አስተዳደሩ መስኖና ቆላማ አካባቢዎች ልማት መምሪያ ከባለድርሻ አካላት ጋር የዘጠኝ ወራት እቅድ አፈጻጸም በሰቆጣ ከተማ ገምግሟል። በግምገማ መድረኩ የተሳተፉ ባለድርሻ አካላት ተቋሙ ህዝቡ ምግብ ዋስትናው እንዲያረጋግጥ ያደርጋል ብለዋል። በፌደራል መንግስቱና በክልል መንግስቱ የተፈቀዱ ፕሮጀክቶች አሉ። ፌደራል መንግስቱ የተፈቀዱ ፕሮጀክቶች የተላ ኢንቴክ ፕላስ ፓምፕ ነው ክላስ ደግሞ አሁን ቅርብሳት ደግሞ በላይኛው አናት ላይ ግድብ ተጨማሪ ግድብ ተይዞ ጥራት ተወስቷል በተሻለ ቴክኖሎጂ አስተሳስሮ ማስጠቀም ከቻለ ማህበረሰቡ ሙሉ በሙሉ ከነበረው ችግር ወጥቶ ራሱን ምግቦ ማድረግ ይችላል እስካሁን ድረስ ብዙ ተጠቅመናል የምንለው አይደለም አጠቃላይ ያለውን እንዲሁም ስሞል ስኬል ኢሪጌሽን ነው አሁን ግን በተሻለ መልኩ የተሻለ በጀት ይዞ መጥተው ማህበረሰቡን እየጠቀሙ ነው ያለውን ሁኔታ በጣም ደስ የሚል ነው አሁን ባለው ከቀጠለ በጣም ደስ የሚል ነው ማህበረሰባችንም ብዙ የምግብ ዋስትና የማረጋገጥ ፕሮባቢሊቲ ያለው ብለን እናስባለን የብሔረሰብ አስተዳደሩ መስኖና ቆላማ አካባቢዎች ልማት መምሪያ ኃላፊ አቶ ተገኘ መብራቱ የአካባቢው ማህበረሰብ የምግብ ዋስትናውን እንዲያረጋግጥ አነስተኛና መካከለኛ የመስኖ ግድቦችን ለማልማት እየተሰራ መሆኑን ተናግሯል በዚህ አመት ከመስኖ ተቋም አንፃር የአፍሪካ ዲቨሎፕመንት ባንክ ከዚህ በፊት በጥናት በሸልፍ ላይ የነበሩ ጨረታ ወጥተው ከዝግብላ ሁለት ፕሮጀክቶች ሰቆጣ ወረዳ አንድ ፕሮጀክት ዳህና ወረዳ አንድ ፕሮጀክት ያው እነዚህ ፕሮጀክት ከሰነድ ጋር ዝግጅቶች ከስለነበሩ ቀድሞ ወደ ግንባታ ገብተዋል ሌሎቹም አነስተኛ የሆኑ የመስኖ በክልሉ የሚገነቡ በግንባታ ዝቋላ ወደ 3 የመስኖ ተቋማት አጥራኖ አማናቆ በበሳራ አካባቢዎች ግንባታ ይከፈላሉ ሌሎቹም ወረዳዎች ላይ በአመልድም አጠቃላይ በክልሉ ራስ ወረዳውን በሚይዛቸው በጀቶች የሚሰሩ የመስኖ ፕሮጀክቶች አሉ። የዋግና አካባቢ ለማልማት የፌደራልና የክልል መንግስት ትኩረት ሰጥቶ እየሰራ መሆኑንም ኃላፊው ገልጸዋል። የክልሉ መንግስትና የፌደራል መንግስት ከፍተኛ ትኩረት ሰጥቶ አነስተኛ የውሃ መሳቢያ ሞተሮችን ለወረዳዎች በማሰራጨት ወጣቶች ስራ ያላቸው ወጣቶች ወደ ስራ እንዲገቡ ከፍ ስራ እየተሰራ እንደሆነ ብዙ ጊዜ አይታችሁት እንደ በዚህ አመት ከሳህላ ጀምሮ ሰመጣ አርሶ አደሩ ስራ ላይ ነው ያለው። እዚህ ነው የሞተር ፓምፖች በጣም በቀላሉ ሆነ የሚያወጡ ስለሆነ ቀጣይ በስፋት ፕሮጀክቶች እንሰራ መሆኑን ጅምር እንቅስቃሴዎች አሉ። ከዚህ ካሉ አቅም ጋር የመስኖ ፕሮጀክት ከዚህ በፊት የኤሌክትሮ መካኒካል ችግሮችም ስለነበሩ በአጋጣሚ ያብርግልኝ
በፎርማት ጉዳይ ተጎድቷል እነሱም አስተካክለው ወደ ስራ መንገባበት ሁኔታ ይኖራል። የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ ዶክተር ስቡ ገበያው የህብረተሰቡን ችግር ለመፍታት የውሃ አማራጮችን ልማት ማዋል ይገባል ብለዋል። መስኖ ትልቅ ሀብታችን ነው። አሁን በቁሩ ቢደራጅም ከይ በፊት ከግብርና ጋር ከዋጋው ነው ሀብት ያለን ሀብት የለለን መስለን ለተቀመጥን አካላት ቆላናማ መስኖ ስራ መጀመሩ ለወቅት ልክ ትርፋ ነው ብዬ ነው ማስለው። በመጨረሻም የድብርት ስሜት በወቅቱ ካልታከመ ራስን እስከማጥፋት ሊያደርስ እንደሚችል የስነ ልቦና መምህር ተናገሩ። በወሎ ዩኒቨርሲቲ የስነ ልቦና መምህር የሆኑት ረዳት ፕሮፌሰር ሰይድ ዳውድ የድብርት ስሜት አካላዊና ስነ ልቦናዊ ጫናውም ከፍተኛ መሆኑን አስረድተዋል። ዘጋቢያችን ሰላሁዲን ሰይድ ከመምህሩ ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል። አብረን እንከታተል። ድባቴ ወይንም ድብርት ከአእምሮ ህመሞች መካከል አንዱ ነው። የስሜት መዛባት ለህመሙ መንስኤ እንደሆነ የሚገልጹት የስነ ልቦና ባለሙያዎች በጊዜ ህክምና ካልተደረገ ለከፋ አደጋ እንደሚያጋለጥም ይናገራሉ። የተለያዩ የህብረተሰብ ክፍሎች የድባቴ ስሜት እንዲሰማቸው የሚያደርጓቸው የተለያዩ ምክንያቶች አሉ። በዋነኝነት ድብርት ውስጥ የሚከተኝ ነገር ያቀድኩትን ነገር በአግባቡ ሳልወጣው ስቀር ወይም ደግሞ የሆነ የጎደለ ነገር ሲሰማኝ ድብርት ውስጥ እገባለሁ። አዲስ አመት ሲመጣ አዲስ ፕላን ታመጣለህ በላይፍ ውስጥ። በዚህ አመት ይሄንን ውጤት አሳካለሁ ብለን እናስባለን። ያ ውጤት በማይመጣበት ጊዜ ውስጥ ወይም ደግሞ አንዳንድ ሚስቴኮች ሲፈጠሩ ድብርት ውስጥ እገባለሁ። በወሎ ዩኒቨርሲቲ የስነ ልቦና ትምህርት ክፍል የክሊኒካል ሳይኮሎጂ መምህር የሆኑት ረዳት ፕሮፌሰር ሰይድ ዳውድ ለድባቴ ወይንም ድብርት አጋላጭ ምክንያቶች እንዳሉት ይናገራሉ። በሳይካትሪና ስነ ልቦናዊ ትንታኔ ውስጥ ላይ ሳይንስ ውስጥ እንደመጀመሪያ የስሜት ዝቅታ ውስጥ መግባት ነው። የስሜት ዝቅታ ውስጥ መግባት ማለት ካሉ የቀን ከቀኑሉ ስሜቶች አሉ፣ ከዛ ዝቅ ብለው መገኘት ተስፋ የመቁረጥ ስሜት ነው። ስለዚህ ዝቅ ማለት ነው የመጀመሪያው፣ ወይም ዲፕሬሲቭ ሙድ የምንለው ነው። የምግብ ፍላጎት፣ የእንቅልፍ ፍላጎት እና የክብደት መዋዠቅ ነው። የምግብ ፍላጎት ሲባል ከፍ ሊል ይችላል፣ ዝቅ ሊል ይችላል። ትርጉም የለኝም እኔ ምንም የኔ መኖር ትርጉም የለውም ብሎ የሚያስብ ከሆነ ከዚሁ በተጨማሪ ዘውትር የሚያስደስቱ ነገሮች አሉ። ኢንተረስት የምንለው የተለያየ በቀን ከቀኑ ለውስጥ እኛ የምንዝናናባቸው ነገሮች ነው። ሞራ ያዝናኑንም እነኚህ የዘረዘርናቸው ነገሮች በተከታታይ ለ15 ቀን ከታዩ ሰውየው ድብርት ውስጥ ገብቷል ወይ ድባቴ ውስጥ ገብቷል እንላለን። ሰዎች ከደረሰባቸው የድባቴ ስሜት ለመላቀቅ የተለያዩ ተግባራትን ይከውናሉ። ቤተክርስቲያን እጂ ጸሎት በማድረግ እዛ ቁጭ በማለት አዲስ አየር ተቀብዬ እመጣለሁ። መዝሙር ወይ ዘፈን ከፍቼ አዳምጣለሁ። ወጣን ፑልን ተጫውታለሁ። ከዛ አልፎ ደግሞ የሆነ ፊልም ምናምን አያለሁ። ከድብርት ውስጥ የምወጣው ከራሴ ጋር አውርቼ ያንን ነገር መፍታት ስችል ወይም ደግሞ እንዴት መፍታት እንዳለብኝ ምናምን ከራሴ ጋር ሳወራ ነው ከዛ ድብርት ልወጣ የምችለው። ድባቴ የማህበራዊ ህይወት ላይ ተጽዕኖ እንደሚያሳድርና ቀስ በቀስ ራስንም እስከ ማጥፋት እንደሚያደርስ ነው የስነ ልቦና መምህሩ የገለጹት። ተስፋ የመቁረጥ ስሜት ካለ፣ ነገ ለእኔ ትርጉም የለውም የሚባል ስሜት ካለ፣ ማንም የሚያግዘኝ የሚረዳኝ ሰው የለም፣ ሁሉም ሰው ይጠላኛል፣ እኔ ትርጉም የለኝም የሚል ሰው ካለ የሰው ባህሪው ምን ይሆናል? ከሰዎች ማግለል ራስን አይደለ? ስለዚህ ማህበራዊ ህይወት ሙሉ የተምታታ ነው የሚሆነው ራሱን ማግለል ጨምሮ። ይሄ ወደ ምን ሊያመራ ይችላል? አንዳንዴ ራስን እስከ ማጥፋት ስሜት፣ ሰዎችን እስከ ማግለል ስሜት፣ ማህበራዊ ህይወት ማህበራዊ ኑሮ እስከ ማጣት ድረስ ያደርሳል። እንትኑ የድባቴ የድብርት ስሜቱ እንዴት ሊታከምና ከድብርት ስሜት ውስጥ መውጣት ይቻላል ለሚለው ረዳት ፕሮፌሰር ሰይድ ዳውድ ምላሽ አላቸው። ህይወት ሲባል ውጣ ወረዳለሁ በተፈጥሮ ያን አምኖ መቀበል ነው። ለምሳሌ ከቤተሰብ ማጣት ዘመድ ማጣት አንዱ የቀውስ ምክንያት ነው የድባቴ። ያ በህይወት ላይ ሊያጋጥም የሚችል ነገር ነው። ስለዚህ ያን አምኖ መቀበል ነው። ከዚህ በተጨማሪ ሰልፍ ኬር አለ፣ ራስን መንከባከብ። ራስን መንከባከብ ሲባል ምንድን ነው? አንደኛ ለቻለ ሰው ኤክሰርሳይዝም የተፈጥሯዊ መድኃኒት ነው ይባላል። ራስን መንከባከብ የአመጋገብና የእንቅልፍ ሰዓቶችን በትክክል በለመድ ነው ማስኬድ። በውስጣቸው አሉታዊ ስሜት አላቸው አልችልም የሚል ያንን ወደ አውንታዊ ስሜት ለመቀየር ምንድነው የምናደርገው ነገር? ሰዎችን መንገድ ማሳየን ነው እንደሚቻል። ድባቴ ውስጥ የሚገኙ ሰዎችን በመቅረብ ከመጥፎ ስሜት እንዲወጡ ለማድረግ በአቅራቢያቸው የሚገኙ ሰዎች ኃላፊነት እንዳለባቸው ነው የስነ ልቦና መምህሩ የተናገሩት። የተከበራችሁና የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜን ተመኘን። ጤና ይስጥልን።